ሰላም የዩቲዩብ ቤተሰቦቻችን፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ስለ ድራገን ደም ዛፍ ስለሚባለው ስለ እሱ ነው የምነግራችሁ። እስከ መጨረሻው አብራችሁን ሆናችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ሀሳብ፣ አስተያየት፣ የእናንተ ምልከታ ከስር ኮመንት ስር አስቀምጡልን። አዳዲስ ሰብስክራይብ አድርጋችሁ የእኛ ቤተሰብ ይሆናችሁ አላችሁ፣ በጣም ነው የማመሰግነው። አዲስ ደግሞ ሆናችሁ የምትመለከቱ ሰብስክራይብ አርጋችሁ ቤተሰብ ሆነን እንድንዘልቅ ነው የምጠይቃችሁ። ራሄል ነኝ። እስከ መጨረሻው አብራችሁ እንድትቆዩ ጋብዛችኋለሁ። አሁን ወደ ተነሳሁበት ሀሳብ ሳልፍ ስለ ድራገን ደም ዛፍ ነው የምናወራው ማለት ነው። የስኮትራ ድራገን ዛፍ ወይም የድራገን ደም ዛፍ የየመን ክፍል በሆነችው እና በአረቢያን ባህር አካባቢ በምትገኘው ስኮትራ ውስጥ የሚበቅል እጅግ አስገራሚ የዛፍ አይነት ነው። ድራገን ዛፍ አብዛኛውን ጊዜ በተራራማዎችና ከፍ ብለው በሚገኙ ጠፍጣፋ የኑራ ድንጋይ በሚገኝባቸው ማዕከላዊ ምስራቃዊ የስኮትራ አካባቢዎች ላይ ይበቅላል። ይህ ዛፍ የድራገን ደም ዛፍ እየተባለ የሚጠራበት ምክንያት ዛፉ በሚቆረጥበት ጊዜ ከሌሎች ዛፎች እንዲሁም እጽዋት በተለየ ደም የሚመስል ፈሳሽ ስለሚያመነጭ ነው። ከዚህ በተጨማሪ ድራገን ዛፍ ቀጥ ብሎ የሚበቅልና ከወደ ላዩ አካባቢ አጀብ ያሉ ቅጠሎችን በመያዝ እንደተዘረጋ ዣንጥላ አይነት ቅርጽ ያለው አስገራሚ ገጽታን የተላበሰ ዛፍ ነው። ይህ ዛፍ ዓመቱን ሙሉ ሳይደርቅ እንደ ለመለመ የሚቆይ ሲሆን ትንንሽ የሆኑ ጥቋቁር ፍሬዎች ያፈራል። ፍሬዎቹ ሲበስሉም ወደ ብርቱካናማነት ከለር ይለወጣሉ። እንደ ግንዱ ሁሉ ፍሬዎቹም ውስጣቸው ደም የመሰለ ፈሳሽ ያመነጫል። አብዛኛውን ጊዜ ፍሬዎቹ ለአካባቢው አእዋፋት ዋነኛ የምግብ ምንጭ በመሆናቸው እምብዛም አይገኙም። የድራገን ዛፍ ደም እጅግ ብዙ የሆነ ጠቀሜታ አለው። ከእነዚህም ውስጥ ለጥርስ ሳሙና፣ ጨርቃ ጨርቅ ለማቅለም፣ የከንፈር ቀለም ለመስራት፣ ማጣበቂያና የመሳሰሉትን ለመስራት ያገለግላል። ከዚህም በተጨማሪ ጥንት ስኮትራዎች የድራገን ዛፍ ደምን ለአምልኮት ይጠቀሙበት እንደነበረም ይነገራል። በተጨማሪም ግሪኮች፣ ሮማኖች እንዲሁም አረቦች የድራገን ዛፍ ደምን ለሕክምና አገልግሎት ያውሉታል። ይህም አጠቃላይ ቁስልን ለማከም፣ ለአንጀት ቁስል፣ ለቶንሲል፣ ለአፍ ቁስለት፣ ለተቅማጥ እንዲሁም ትኩሳትን ለማከም ይጠቀሙበታል። በ18ኛው ክፍለ ዘመንም የድራገን ዛፍ ደም የተለያዩ የእንጨት ስራ ውጤቶችን በመቀባት አብረቅራቂ እንዲሆን ለማድረግ አገልግሎት ላይ ያውሉት እንደነበረ ማስረጃዎች ያሳያሉ ማለት ነው። እንግዲህ የድራገን ዛፍ በአረብ ሀገር በየመን ክፍል በስኮትራ በምትባለው የስኮትራ ተራራማ ቦታዎች ላይ የሚገኝ ሲቆረጥ ደም ያወጣ አስገራሚ ከዛፎች ሁሉ የተለየ ዛፍ ነው። ለዛም ነው የድራገን ደም ዛፍ ብለው ስም የሰጡት ማለት ነው። እንደውም በተለይ በድሮ ጊዜ ያው እንጨትን ማስዋቢያ ይጠቀሙበት ነበር። ለሕክምናም እንደዘረዘርኩላችሁ ይጠቀሙበት ነበር። እንግዲህ የድራገን ደም ዛፍ ማለት ይሄን ይመስላል ማለት ነው። እስከ መጨረሻው አብራችሁን ቆይታችሁ ስለተከታተላችሁ በጣም ነው የማመሰግነው። ሀሳብ አስተያየታችሁን ከስር አስቀምጡ። ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ከወደዳችሁት ላይክ አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ አካፍሉ። ሰላም ነው አሉ።